ጤና ይስጥልኝ ውድና የተከበራችሁ የአኒቲ ቤተሰቦች፣ እንኳን ወደ አኒቲ በሰላም መጣችሁ። ለቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ወደ ቻናል ይቀላቀሉ። ቤተሰቦች የለውናችሁ ለምትሰጡኝ አስተያየት ከልብ አመሰግናል። ዛሬ ደግሞ የገጠር ቡና አብረን እናፈላለን። የምታምር ከሰል ምድጃ አለችኝ። እዚህ ጋር ውሃዬን ጥጃለሁ በማፈላበት ማለት ነው። ከፊት ለፊት ደግሞ የእንቁራሪት ድምጾች ይሰማል፣ ያው ክረምት ስለሆነ። እዚህ ጋር ቡና አለኝ እንደ ቤቴ ማለት ነው። ቡናዬን አረጋለሁ። እዚህ ጋር ቡናዬን ተክተክ፣ እንዲሁም አዲስ ለመጣው ወረርሽኝ በሽታ ያጠፋል። ወይኔ ወይኔ ወይኔ፣ ቡናው ገነፈለብኝ። ቡና በከሰል እንደዚህ በጣም ነው የሚጣፍጠው፣ በነገራችን ላይ ማለት ነው። እንዳይደፋባችሁ ቀስ ብላችሁ። በጣም ነው የሚበርደው እውነት። የኮሮና የሚባል በሽታ ብርድ ላይ አምጥቶ አስቀምጦናል። ያው እሱን ራሳችን ለመጠበቅ እና ራሳችን እንክብካቤ ለማድረግ በየደቂቃው ትኩስ ትኩስ ነገሮች እንወስዳለን። እንዲሁም ደግሞ ቤታችን ትኩስ እንደሚሆን ከሰል እናቀጣጥላለን። ከዛም ደግሞ ጥሩ ሽታ እንዲኖረው ቤታችሁ ላይ ይችን ነገር ብታደርጓት በጣም አሪፍ ነው። የብርቱካን ልጣጭ በጣም ደስ የሚል ሽታ አለው። አሁን ቡናው ሲንተከተክ፣ አሁን ቡናዬን እንደዚህ አፍልቻለሁ። እዚህ ጋር የብርቱካኑን ልጣጭ እንደዚህ አደርገውና ቡና ያቀጥለን። ደስ ይላል የብርቱካኑን ልጣጭ ማለት ነው። የእንቁራሪቶቹ ድምፅ፣ ከፊት ለፊት ያለው ጨለማ፣ ገጠር ይሄን ይመስላል። አያችሁት? እንዴት ነው ቡና ተፈልቶ እንግዳ ሲጋበዝ? ያው እንዲህ አድርጋችሁ ቤታችሁን በንጹህ ምን አደርጋለሁ፣ ቡና ነው ላይ እዩት። ይሄ አሁን የመጣውን በሽታ ውድም አድርጎ እንዲያጠፋልም ማለት ነው። ከዛ እሳት የማይጠፋ ከሰል የምንትናትል በአየር ታደርጋላችሁ ማለት ነው። አያችሁት? እውነት ከሰል ምድጇ በጣም ስለወደድኳትኝ ከሰል ማቀጣጠዋ አሁን ቤቱን አወደሽ። አሁን ይችን ከሰል እስከ ጠዋት ድረስ ጠፍታ አላገኛትም። እንደዚሁ ስትነድ ነው ማገኛት ማለት ነው፣ ከከደንኩት ማለት ነው። ክፍቱን ካስቀመጥኩት ግን እሳቱ ይጠፋል። አሁን አሳድረዋለሁ እንደዚሁ ማለት ነው። ቤት የሚሞቃል፣ ጥሩ ሽታም ይኖረዋል።